አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረቢል ዓለሚን። ረመዳን ከሪም። እንኳን ለታላቁ የረመዳን ወር አላህ በሰላም አደረሰና አደረሳችሁ። ሁላችሁም እንኳን አደረሳችሁ፣ እንኳን ይሄን ለዚህ ጾም በቃችሁ እላለሁኝ። ምክንያቱም በዚህ አመት ብዙ መድረስ ፈልገው ያልደረሱ በብዙ ምክንያቶች፣ በጣም በብዙ ምክንያቶች፣ በበሽታ በብዙ ነገር አገራችን ላይ በነበረው አለመግባባት፣ በነበረው ግጭት፣ በነበረው ውጣ ውረድ ብዙዎች ይህን ረመዳን አላገኙትም። አልሐምዱላ ረቢል አለሚን አላህ ወፍቆን እኛ ለዚህ ረመዳን አላህ አብቅቶናል፣ አላህ አድርሶናል። እጅግ በጣም ታላቅ ምስጋና ለአላህ ልናደርስ ይገባል። እናም ይህን ረመዳን የምንጠቀምበት መልካም ስራዎችን የምንሰራበት ከአላህ ጋር የምንገናኝበት እንዲያደርግልን ዱዓ ማድረግ ያስፈልጋል። ኢንሻላህ ሀገራችንን ሰላም አድርጎልን ከበሽታውም አላህ ነጻ አውጥቶን ብዙ ረመዳኖችን ከአያቶቻችን፣ ከእናቶቻችን፣ ከአባቶቻችን፣ ከቤተሰቦቻችን፣ ከጎረቤቶቻችን ጋር እንድንጾም ዱዓ ማድረግ ያስፈልጋል። ኢንሻላህ ለቤት አዲስ የሆናችሁ ሀብለት እንዳለ ወይም ማዕዛ እባላለሁኝ። ቤተሰቦቼ ኑሩልኝ፣ እጅግ በጣም አመሰግናለሁኝ። ዛሬ አንድ ምርጥ ነገር አዲስ ነገር ይዤላችሁ መጥቻለሁ። ምንድነው ይዤላችሁ የመጣሁት ነገር? ያለንበት ወር ረመዳን ነው፣ የታወቀ ነው። በባለፈው ከስቷዛችን ከታላቁ እጅግ በጣም ከምንወደው እስቷዝ ኑሩ ቱርኪ ጋር የነበረን ቆይታ ብዙዎቻችሁ ወዳችሁታል፣ ብዙዎቻችሁ ተመልክታችሁታል። ያም ቆይታ የነበረው ረመዳንን በማስመልከት የየትሞችን ይደግፋል፣ የየትም ቤተሰቦችን ይረዳል እስቷዛችን እንደምታውቁት። ከዛ ጋር በተያያዘ በረመዳን ከህብረተሰቡ ምን ይጠበቃል በሚለው መልእክታችንን አስተላልፈናል። ዛሬ ደግሞ ምን ይዤ የመጣው መሰላችሁ? ባለፈ ከራሱ አንደበት እንደሰማችሁት ቪዲዮን ያላያችሁ መለስ ብላችሁ ማየት ይኖርባችኋል። በዚህ ረመዳን ለኢዳቸው ለየቲም ለ350 የየቲም ልጆች ሙሉ ኮምፕሌት እጅግ በጣም የሚያምር ልብስ ተገዝቶ ሰፕራይዝ ሊደረጉ ተቀምጧል። እናም የሁለት ቤተሰብ ወይም ደግሞ የኑሩ ቱርኪ ወዳጆች፣ አድናቂዎች፣ ማበረታታት የምትፈልጉ በሱ ስራ የምትበረታቱ ቤተሰቦች ምን ማድረግ ምን ብናደርግ የሱ ለሱ ያለንን ፍቅር እንዲሁም ደግሞ ካላህ በዚህ ረመዳን ትልቅ አጅርና ትልቅ የሆነውን የአላህን ራህመት እንዴት ማግኘት እንችላለን በሚለው ጉዳይ ላይ እንዳሳብ ይዤ መጥቻለሁ። አብራችሁን ቆዩ። ማንም የሚያይልሽ የለም። ድንገት አንዳንዴም ሁለት አይነት ጫማ የምትለብሽበት ጊዜ ነበረ። አሁን ግን የእኛን ሳየው በጣም የሚገርም ነው። አሁን እኔ እንኳን በአሁን ሰዓት አንቺ ምንም ድንገት ልጅ ሊኖረን ይችላል። ስለ ልጆቻችን የኢድ ልብስ በአሁን ሰዓት እያወራን አይመስለኝም። ገና ነው፣ የሚታሰብ አይደለም። እኛ ግን ከወር በፊት ነው 271 የቲሞችን ሱፍ ነው ዘንድሮ የሚለበስላቸው። ሰርፕራይዝ ነው ያቆም እነሱ ራሳቸው ለሁላቸው ወደ 300 ምናምን ሺህ ብር ተደርጎ ሰርፕራይዝ እንዲሆኑ ነው። እንግዲህ ለምንድን ነው ከተባለ የእኔ ልጆች አባት አላቸው። የቲም ግን እኔንም አንቺንም እሱንም አባት አድርጓል። ከእኔ ልጆች የበለጠ መልበስ ያለባቸው ማማር ያለባቸው ማን ናቸው ከተባለ አባታቸው የሞቱ ልጆች ናቸው። ምክንያቱም የምድራችን ታላቁ ሞዴል ነቢዩ ዓለይሂ ሰላቱ ወሰላም ኢድን የሚያክል ትልቅ በዓል ከየቲም ጋር ነበር የሚያሳልፉት የነበረው። ዛሬ የትኛው የቀበሌ ሊቀመንበር ነው ከየቲም ጋር የሚያሳልፈው? የትኛው ነው ከንቲባ የሚያሳልፈው? ድንገት በዚህ ዘመን ጥሩ ነገር አይተናል። ስለዚህ የመስጠት የሚባለው ነገር ወደ አርስቱ ልመለስና ከምንም በላይ ትልቅ አላህም ለዚህ ነው በቁርአን ተቀበሉ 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 የሚል ቁርአን የለም። ስጡ ስጡ ስጡ፣ ከሰጠናችሁ ነገር ስጡ። ምክንያቱም የሰው ልጅ ሊሞት ሲል ሁለት ነገር ይመኛል። ጌታዬ ወይ ትንሽ ደቂቃ ስጠኝና ሰደቃ አድርጌ ልምጣ ይላል። ምኞት ነው እንጂ አላህም አይፈቅደለት። አየሹ ሊሞት ሲል እንኳን የተመኘው ምንድን ነው? መስጠት መስጠት። ጌታ የተወሰነ ደቂቃ ነው ያለው፣ አንድ ቀንም እኮ አላለም። ነገር ግን አላህ ምን አለ? በመልሶም አያደርግም አለ። ምኞት ነው፣ ሱብሃነ ምኞት ነው። ሲደመር የመጣችው ሰዓት አትመለስም። ሰው እንኳን ሊሞት ሲል ይመኘዋል። ተው እኔ እና አንቺ በቁም ስላለው ነው እኮ ብናስተምረው። ሊሞት ሲል የደረሰ ሰው እንደው የሚያየው ነገር ስላለ ሊሞት መሆኑን ስለሚያውቅ ጌታ ደቂቃ ስጠኝ ነው ሰደቃ አድርጌ ልምጣ ነው የሚለው። ለምን ደስታ አለ ሰደቃ። ልጅ አለሽ፣ ባል አለሽ፣ ዘር ማንዘር አለ። መጠበቂያ ምንድን ነው? ደስታ ነው። ቤተሰብ ሲታመም እኮ ቶሎ ሐኪም ቤት ውሰዱ አለም የተባሉ እና እሽፊ መርዳኩም ቢሰደቃ፣ የታመመ ቤተሰቦቻችሁን በሰደቃ አድኗቸው። ዛሬ ስጋ መብላት እኮ ብርቅ ምግብ ነው። 300 ብር አንድ ዳኬት ያመጣል። ወደ እውነታው ስንሄድ
ወጥ ቦጦ ነው ከቤቱ ቢወጣ ሩዝም በልቶ ቀይ ወጥ በልቶ አልጫ በልቶ ቢወጣ አላህ አፍ ያርግልሽ እናትሽ ልጅ ዘር ይወጣልሽ ሲልሽ ከዚህ በለጣ መድኃኒት አለ ይል ሳይኖረው የሚሰጥ ህዝብ ነው። እኔ የተለየ ካንቺ ስሜት የተለየ ስሜት የለኝም። ህዝባችን ሙስሊሙ አንደኛ ጊቭ ኤንድ ቴክ አይደል፣ የሆነ ሰደቃ ሰጥቶ የሆነ ነገር ለመቀበል ለፖለቲካ ትርፍ ለዝና ትርፍ አይሰጥም። እስካየሁት ብዙም በዚህ ስራ ላይ ስላለሁ ግን ምን ይፈልጋል? ፊት ይፈልጋል። ማናቸው የሚለውን ሰው ብቻ ካወቀ ቀልቡ ላይ ካረጋገጠ ገንዘብ ይሰጣል። ነገርኩሽ እኮ አንድ ጁማ አንድ ብር ቢጀመርኩ ብያለሁ 60 ሚሊዮን ብር አለ። 60 ሚሊዮን ብር ቅድም እንኳን ስንሰራው ራህ አርገን 100 ወጣቶች ጁማ ጁማ ያገባሉ ማለት ነው። ጁማ ተሰብስበያለሽ ውትድሪያለሽ ወላሂ ቀላል ነው። እሺ ቤተሰቦቼ ተመልሻለሁኝ። ምን መሰላችሁ፣ ባለፈ እንደሰማችሁት እስቷዝ ገና ረመዳን ከመግባቱ በፊት ለየቲም ልጆች አባት ለሌላቸው ወላጅ አልባ ለሆኑ ልጆች ለ350 ልጆች በላይ ሙሉ ኮምፕሌት ልብስ ተገዝቶ ተቀምጧል። እጅግ በጣም የሚያምር ልብስ። እነሱ እስካሁን አላወቁም፣ ሰርፕራይዝ ሊደረጉ ነው። እናም ደውዬ ያናገርኩትኝና የሁለት ቤተሰቦች ይህን ፕሮግራም የሚከታተሉ አንተን እስቷዝን የሚያደንቁ እኔንም የሚከታተሉኝ ሰዎች ለምን ጫማ ሰርፕራይዝ አያደርጉም ለየቲም ልጆች የሚል ሀሳብ መጣ። ዛሬ ይዤ የመጣሁት ይህን ጥሪ ነው። ለአንድ ልጅ አንድ ጫማ፣ ለእስቷዝ ቤተሰቦች፣ ለእስቷዝ የየቲም ልጆች ልብስ ሰርፕራይዝ በሚደረጉ ወቅት የሁለት ቲዩብ ቤተሰቦች ይህን ፕሮግራም የምትከታተሉ ጠቅላላ ደግሞ ጫማ ለምን ሰርፕራይዝ አናደርጋቸውም? ለምን ጫማ እንገዛላቸውም? የሚል ሀሳብ አመጣን። እናም በዚህ ጉዳይ ላይ ከጎኔ እንደምትሆኑ እንደምትተባበሩኝ፣ ለእስቷዝም ያላችሁን ፍቅር ባላህም ዘንድ እጅግ በጣም የሚወደድላችሁን ተመራጭ የሆነውን ያላህን እዝነት ራህመት የምታገኙበትን ቆንጆ ስራ እንድንሰራ ይህንን ሀሳብ ይዤ መጥቻለሁ። አብዛኞቻችሁ እንደምትቀበሉኝ ባለሙሉ ተስፋ ነኝ። የምናደርገው ነገር ምንድን ነው? 1000 ብር ለአንድ ጫማ ነው፣ ለአንድ ልጅ ነው። እናም አካውንታችንን ስልካችንን ይኸው ፊት ለፊት ስክሪኑ ላይ እንደምታዩት እናስቀምጣለን። በዛ በኩል የምትችሉ ለአራትም ለአምስትም ለአስርም ልጅ፣ የማትችሉ ደግሞ ለአንድ ልጅ። ያንንም የማትችሉ ደግሞ ከባላችሁ ከእህታችሁ ከወንድማችሁ ከጎረቤቶቻችሁ ጋር በመሆን ሼር አድርጋችሁ 1000 ብር ለአንድ ልጅ ነጌታችሁ አስገቡ። የማናችን ልጆች ነገ እዚህ ቦታ ላይ እንደምንሆን አናቅ። የማናችን ልጆች ነገ ቤተሰብ አልባ እንደሚሆኑ አናቅም። ዛሬ ለየቲሞች ጎን መቆም ማለት የቲሞችን የረዳ የቲሞችን ያስታወሰ የቲሞችን ከጎናቸው የቆመ ጀነት ውስጥ እንዲና እንዲነን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሀዲሱን አሳስቼው ሊሆን ይችላል፣ አፍበሉኝ። ግን ጀነት ውስጥ የቲሞችን የሚንከባከብ ሰውና እኔ እንደዚህ ነን ብለዋል። እና እስቷዝ ኑሪንም የቲሞችንም ማግኘት መርዳት ፈልጋችሁ መንገዱን ያላገኛችሁ 1 ዓመት እንኳን ቢለብሱት ይሄን ጫማ 2 ዓመት ቢለብሱት እያንዳንዱ በረገጡት ቁጥር የእናንተ አሻራ አለበት፣ በረገጡት ቁጥር የእናንተ አጅር አለበት። ያን ጫማ የቲሞቹ ባዩትና በተደሰቱ ቁጥር አላህ ዘንድ የእናንተ ደረጃና የእናንተ መልካም ስራ ይጻፍላችኋል ብዬ አስባለሁኝ ኢንሻአላህ። ከዛም ይህን ብር ከሰበሰብን በኋላ ምንድን ነው የምናደርገው? ያለን ቀን 20 ቀን ነው። በዚህ 20 ቀን ውስጥ 1000 ብር አካውንት ውስጥ ታስገባላችሁ። ያንን ብር ይዤ ቀጥታ እስቷዝ ቢሮ ድረስ ሄጄ እስቷዝንም ሰፕራይዝ ነው የማደርገው ኢንሻአላህ። ሰፕራይዝ እናደርጓለን እስቷዝንም። ከዛ በኋላ ጫማውን ይገዛል። ጫማው ከተገዛ በኋላ ያን ጫማና ልብሱን በሚሰጣቸው ቀን ላይ ቦታው ላይ ተገኝቼ ቀጥታ ለእናንተ የማስተላልፍ ይሆናል። ገንዘቡንም ሳስረክብ ቪዲዮ ሰርቼ እንድታዩ አደርጋለሁኝ፣ ግዴታዬ ነው። እንዲሁም ደግሞ ጫማውና ልብሱን በሚለብሱበት ኢድ ሊደርስ ሳምንት አካባቢ ሲቀረው ሰርፕራይዝ የማድረጉን ስራ እንሰራለን ብለዋል እስቷዝ ኢንሻአላህ። እዛ ቦታ ላይ እኔም ተገኝቼ በሁለት ቲዩብ ቤተሰቦች ስም የጫማ ስጦታችንን ሰርፕራይዛችንን አቅርበን ቪዲዮን ደግሞ እንደዚሁ ለእናንተ የምናቀርብ ይሆናል። በቀጥታ ያሳረፋችሁት አሻራ ያስቀመጣችሁት ገንዘብ የቱ ጋር እንደዋለ በዚህ መልኩ ታገኙታላችሁ፣ ታዩታላችሁ ማለት ነው። እና የሆነ ሲጀመር አንድ ሰው የሆነ ነገር አድርጎ እሱ ባደረገው ነገር ሰዎች ሲደሰቱ ሰዎች እንደሚጠቀሙበት ማሰብ ራሱ እጅግ በጣም የሚያስደስት ነገር ነው። አንዳንዴ የሆነ ገንዘብ እንሰጥና ሊያጭስበት እኮ ይችላል፣ ሊቅምበት እኮ ይችላል፣ የሆነ ነገር ሊያረግ ለመጥፎ ነገር ሊያውለው እኮ ይችላል፣ ላይቸግረው እኮ ይችላል እንላለን። ግን በቃ ከኔ ይለፍ ምን ጨነቀኝ ብለን ምንሰጠው ገንዘብ አለ።
ብዙ አንዳንዴ ደግሞ ልክ እንደዚህ በተጨባጭ ወላጅ ለሌላቸው ለብሰው ጫማቸውን አድርገው አይናችሁ ሲያይ ያ ነገር ደግሞ የተደረገው በእናንተ ገንዘብ በእናንተ አስተዋጽኦ በእናንተ አንዲት አሻራ መሆኑን ስታቁ ሁሌም ያንን ነገር ባሰባችሁት ቁጥር እጅግ በጣም ውስጣችሁ ላይ የሚፈጥረው ትልቅ ደስታ አለ። የዛ ደስታ ተቋዳሽ እንድትሆኑ ነው። ከደስታው ውጪ ግን አላህ ረመዳንን እያንዳንዷ እንኳን በረመዳን ከረመዳን ውጪ እንኳን ረሱል ሰለላሁ ዐለይሂ ወሰለም በአንዲት ቴምር እንኳን ብትሆን ከእሳት ራሳችሁን ጠብቁ ነው ያሉት። በአንዲት ቴምር ሱብሃንአላህ። ረመዳን ደግሞ አጅሩ ሁሉ የሰደቃ ወር ነው፣ የመስጠት ወር ነው። እኔ ስለ ረመዳን እንዲህ ነው ብዬ መግለጽ የምችል አቅሙም እውቀቱም የለኝም። ኡስታዞቻችን ይገልጹታል፣ ከኔ በላይ እናንተም ታውቁታላችሁ። ዛሬ ላይ ደግሞ በቋሚነት የምናደርጋት ይቺ ነገር አመቱን ሙሉ ነው የሚለብሱት። ኢንሻአላህ አመት ረመዳን ድረስ የእኛ አጅር ይጻፋል። አመት ረመዳን ድረስ በቀናነት ሳያውቁን ሳናውቃቸው ለእነዚህ ልጆች ሰፕራይዝ በዛይ ሰዓት የተደሰቱት ደስታ አላህ ዘንድ የሚያመጣውን ታላቅ ራህመትና ዝነት አላህ ነው የሚያውቀው። አላህ ከሚያዝንላቸው ከሚደሰተባቸው ሰዎች ያድርገን። ከዛ ውጪ ግን እኛ ባደረግነው ነገር አመቱን ሙሉ በሚጠቀሙበት ሰዓት፣ ወሩን ሙሉ በሚጠቀሙበት ሰዓት እያንዳንዱ እርምጃቸው ከኛ ጋር የተያያዘች ትሆንልናለች ብዬ አስባለሁ ባላህ ዘንድ። እንግዲህ ዛሬ እንጀምራለን። ከዛሬ ጀምሮ ይህን ቪዲዮ ካያችሁበት ሰዓት ጀምሮ ሁላችሁም ቤተሰቦቼ በአላህ ስም በክብር እጠይቃለሁኝ። ለአንድ ልጅ 1000 ብር፣ ለአንድ ጫማ 1000 ብር በአካውንት ውስጥ አስገቡልን። ያለን ቀን 20 ቀን ነው። በየመሃሉ አስታውሳችኋለሁ። በ20 ቀን ውስጥ ለ350 ልጆች የጫማ መግዣ ልክ እንደሞላን ገንዘቡን ይዘን ቀጥታ ኡስታዝ ኑሩ ቱርኪ ጋር ነው የምንሄደው ማለት ነው። እዛም ሄደን ለእሱ ስናስረክብ ቀጥታ የእሱንም ስሜት እሱ ምን እንደሚሰማው አንድ ላይ የምናይ ይሆናል። ከዛ በኋላ ደግሞ ጫማውን ገዝተን ልጆቹ ሰርፕራይዝ በሚደረጉበት ጊዜ ጫማውም ልብሱም እናንተም የሰጣችሁ ስጦታ በሚሰጣቸው ጊዜ የሚኖራቸው ስሜት የሚኖራቸውን ሁኔታ ከእናንተ ጋር የምንጋራ ይሆናል። አሁንም በክብር በፍቅር እጠይቃለሁኝ። እንደማታሳፍሩኝ እርግጠኛ ነኝ። እኛም የሚገባንን በሀውለት ቲዩብ ስም የለነየት ናቸው ልጆች እናደርጋለን። በነገራችን ላይ ከ20 ቀን በፊት ከሞላልን ልክ እንደሞላልን ሄደን የምናስረክብ ነው የሚሆነው። ካልሞላልን ግን 20 ቀኖች አሉ። በ20 ቀኖች ውስጥ ባላህ ስም እጠይቃለሁ ይህን ነገር እንደምታደርጉ እርግጠኛ ነኝ። በዚህ ሰዓት ጀምረናል። ኢንሻላህ አጅራችሁን ካላህ አግኙት። እኔም ሰበቡን ለማድረስ ነው። ኢንሻላህ ሰበቡን አደርሳለሁኝ አድርሻለሁኝ ብዬ አስባለሁኝ። የዛሬ ፕሮግራም ይህን ይመስል ነበር። ለአመት ሙሉ የሚቆይ ደስታን እንሸምት። አመት ሙሉ ከኛ ጋር የሚቆይን ሰደቃን እናድርግ። ለዛውም ለማን? ወላጅ ለሌላቸው፣ አባት ለሌላቸው፣ አስታዋሽ ለሌላቸው፣ ለየቲም ልጆች። ቤተሰቦቼ ስለተከታተላችሁ እጅግ በጣም አመሰግናለሁ። በዚህ አጋጣሚ የ350ውንም ልጆች እኔ እችላለሁ የምትሉም ካላችሁ አላህ ለዛኛን የሚያብቃን እጅግ በጣም በደስታ እንቀበላለን። እጠይቃለሁኝ ምርት አገልግሎታችሁን ድርጅታችሁ ማስታወቂያ የምትፈልጉ በዚህም ፕሮግራም እንዲሁ እንደተለመደው ቀጣይም እዚያም ሰርፕራይዝ በምናደርግበት ሰዓት በጣም ትልቅ ፕሮግራም ነው የሚሆነው። ምርትና አገልግሎታችሁን ማስታወቅ ትችላላችሁ። ይኸው ስክሪኑ ላይ ባለው ስልክ ቁጥር መደወልና ቀጥታ እኛም ማግኘት ትችላላችሁ። እጅግ በጣም አመሰግናለሁ። አላህ ይስጥልኝ፣ ክብር ይስጥልኝ። እንግዲህ ቀጥታ ወደ ስራ ካላገ ወደምንገናኝበት ስራ ላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።